بسلاسس بكردوس جابريل سن عطزغا بكردوس جابريل جال كسلاسي تبلطالاچو بسلاسي سن بتا بتقبلچبت بتا وندا ينطلا ابي يمستر متات يمستر متات مستر اتوطا زم بنو اره انت عندك كلهم دباب قزم لمن سنت عامت زم مالك اسكي سنت عامت زم مالك 8 عامت 7 عامت مولو زم عطفتا تدبك يوطان بمولو مستر اركو ماشي سلامي سلامي انت انا دمو بوت ارجي جرسات بعد اركو انت انا اسكي ماشي مغودن سو يسمع اسكي سلامي من يارك نبر غنزبان متوسدو ها تناغر بسلاسي سما زجحلو كسلاسي اتبلط انا اوقال ياو كراس الاسم ابي ها كوكو كوكو يبقى يا دياسبورا اكاونت استفدت يا وطو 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 كذا بذا يغوتتك يسلبك عامر تارغال ارا غدو كول እንዶ ኮይ ገርማቸዋል ለዲያስፖራ አካውንት የኔ በመጥለው ሶስም ተፈተች ጠየቃት ሰጠች ተከፈተ 10 አመት ሙሉ እሱ ይጣቀምበታል አካውንቱን እንኳን አጣቀም ቁጥሩ በጣም የሚያሳዝነው አካውንት ቁጥሩን አለማውቃ ሳይሆን የት ባንክ እንኳን እንደተከፈተ አጣቀም ግን እንደተከፈተ ታቃለች እሱ አለች ሁሉን ነገር ያረጋች يهو يسلبه يسلبه بنفسه يتشاوت باطل 10 عامت عارف عدل انت اللي كنا ما ناغر ابي اسوا يت بانك اندهونم منم متاكو نغير يلم باسبورتون كوبي ستتش فوتوغرافون كوبي ستتش فورم مولاج فرمت ستتش علق علق متاكو نغير يلم اهون 10 عامت من اندهونم متاكم ገንዘብ አስልካታለሁ ገንዘቡ ምን እንደደረሰም አይታወቅም ማን ያቃለው እሱ አጣቀም ስንት ብር ነበር መታስልካት ብዙ ነው በጣም ብዙ ነው በጣም ብዙ ነው ያለፈው አመት ብቻ 10 ሺህ ተላልካል 10 ሺህ ዶላር እግዚአብሔር ያሳያችሁ ትልካለች እሱ ይጣቀማል እሷ ምንም አታውቅም ايوه متى من يارك نبر دنزازي دنزازي مدروم تاع دنزازي راسه انداتو خاصره ساتال ارا اه منو قلتلك تنبالش بساعتو يغباتال كذا ولا تاك دي ما راني بسرعه لا يا انتن يوتيوب تاعك ከካለቀ በኋላ እጄ 15 ደቂቃ ሆነ 20 ደቂቃ አይገባትም ምንድነው ያየው ስትል አጣቆ ፈረሰዋለች እንዴ ነው ኮምትሆነስ ስራ ተሰራላችሁ ምትሰሩት አጣቆ ስራ ላይ ፍዝዝ ድንዝዝ ብላችሁ ቁጭ ትላላችሁ ያይምሮ መተት እንደዚህ ነው እሺ ሌላ ማን ያለው ወይ በሰላሴ ይሻለ መመተት ይገባ ተቋራለ ተቋራ ተቋር ምን አረካት من عرفت تقوار بسلاسي صح وي عطلنا فارق من عرفت انديت لنغر وي من عرفت نو مل من عرفت يوتو زغاغاو وي يوتو ان زغاغاو بزو سو يوتو تزغتوال وين داينه طلع من عرفت اسكي
ሰራይን ታቃለ ባጭሩ ነገር ጥሩ ነች እቺ ግን በቃ ሰው እንዲወጣላት አላርክ ለጅላጅል ነገር ነው ያረኩት ወንዳይ ነጥላ እንድታገባም አትፈልግም ከሰው ጋርም እንድትሆን አትፈልግም በብቸኝነት ያዘነች እየተከዘች እንድትኖር ይሄ ነው ስራክ እ ሄሬዶን መስገት ሄሬዶን ዘጋ ስንት ጊዜ በጣም ቆየ ከሰው ጋር ልትቀላቀል ብቻ ስትል ነው ማመጣ ደና ነገር ለምን ከሰው ጋር እንድትቀላቀል ይገርም ብዙ ሴቶች ያለ እድሜያቸው ፔሪድ ቀርቷል አቁሟል እድሜያቸው ገና ነው ይሄም ቢሆነው ባይነጠላ ምክንያት ነው አይነጠላ ፔሪድ ያዛባል ያለ እድሜያቸው ያስቀራል ይሄንንም የሚያርገው እንዳይወልዱ ተስፋ እንዲቆርጡ እንደውኮ ይገርማቸዋል ገዳም ብትሄዱ ከችላል ስጋው ደግሞ ብትቀበሉ ያለ ጊዜ ያመጣል ግን ዝም ብላችሁ ስትኖሩ ማህፀን ይዘጋል ፔሪድ ይዘጋል ከዛ በኋላ በቃ ተስፋ አስቆርጦ ቁጭ ስንት ጊዜ ነው የወር አበባን ያስቀረው አሁን 6 አመት አረኩት 6 አመት ከሰው ብትቀላቀል ስትል በቃ 15 ቀንም ይሆናል ያለማቁ እዛ ደም ማነስ አለበት አይረን ዴፊሽንሲ ተባለች አይረን ተወጋች አዞሬ ደፋታለሁ በቃ እንዳትንቀሳቀስ እንዳትወጣ ራስን አይደለ አይረኑን እየጠጣ ያዞርክ ምደፋው ድፍ ተረጋት ደፋት እንታመጣለች አረ እሱስ አይደለች እስኪ ወንድ አይነ ተላ ለሊት ተመጣለህ ተፈተናለህ ይችላል ምዙንማ ተዘግቶብኛል በፊትስ በፊት ነበር እቺ አመረረችብኝ አቺ አትሰማታለች በቃ ተውኩኝ እንጂ አንቀት ነበር ደረቷ ላይ ቁጭ የነቀ ነበር ማረክ ያይምሮ መተት ብታዘናጋው ብታስረሳው እ ሰላም ዩስንት ብር ሰለፍትባል ሰላም ወግምት እስኪ ስንት ብር ሰለፍትባል አጣቃለህ 75 80 ሆነ ተቀጣለች እኮ ሶስት ሰራ ተሰራ ነበር እስካሁን እየተደርሰ ነበር እኮ 75 80 ሺህ ዶላር ማለት እግዚአብሔር ያሳያችሁ ስንት ነገር የሚሰራበት የማንንም መጫወቻ ሲሆን ተዘጋጁ በስላሴ ስም ነው ያለው አዎ ከየት ነው የምትላከው ከደህ ነው ግደል እየተባለ በንዴት ምንድን ነው የሚያናደዳችሁ ደውላለች አልካለች ገንዘብ ወይ ጉድ አወጣች ለቃች ገንዘቡን መላክ አቆመች አሁን እኔ አንዱ ትልቁ ስራ ኢትዮጵያ ሲሄድ በየባንኩ የሚሰሩ ወዳጆቼ ስላሉ በስማ እንግዲህ አካውንቱን መፈለግ ነው አሁን ያሰብነው ምንድነው ማዘጋት ምክንያቱም አታቆም አካውንቱን የት ባንክ እንደተከፈተ አጣጣ ግዴታ በስማ ተፈልጎ በዲያስፖራ አካውንት ይገኛል ከዛ በኋላ ያው እሷን ደውለን ከባንኩ ጋር ኮንታክት አርጋ ግዴታ ያካውን ከዛሬ ጀምሮ ዘግቻለሁ ማለት አለበት አይደል ያካሉነ በቃ ይሄው ኢየሱስ ይሳውና ነው የምትቀረው እንዴ አርጎ ነው እኮ ደሙ እንደገና በቃ ይሄ ነፍሱ አልደርስ ብሎ በቃ ካልገደልኩ ይላል አሁን ኦልሞስት ያው መናኩን ትታለች አይደል ብዙ ነገር አውቃለች ይሄን ሁሉ አመስ ሲጠቀምበት እንኳን አጣጣ ሰው ለምን ብሎ እንኳን አይጠይቅም እዚህ ሀገር እየተለፋ እየተሰራ ትልካለች ስለገንዘቡ አደም ታይላተም ስለ አካውንቱ ምንም ነገር መታቆ ነገር የለም በአካውንቱ አይጠቀማል በገንዘቡም ይጠቀማል የዲያስፖራ አካውንት ታቃላችሁ አይደል ብድር ይሰጥበታል ብዙ ስራ ይሰራበታል ምን እንደሰራበት እንኳን እግዚአብሔር ነው ተናውቂ ግደል ተብለን ይገባ
አለከም ማለች አወቀች ነቃች በጸጉር ይገባ ሱና ራስ ተናገረ በሰላሰሰ አት እሺ ማነ በጸጉር ፈልክ ማለት ምንላክ ምን ፈልክ ምን ምን አንወሰድሽ ወይ የጓደኛ መተት አብሂት ምን አንወሰድሽ ምን ማንነቱ ማንነት ሰምታችሁ ታቃላችሁ እናንተ መታቆት እድል ነው አይደል እድል ይወሰዳል አይደል መተት ሲባል እሱን ነው የምናቀው ማንነት ምን ማለት ነው ሙሉ ራሳችሁ ማለት ነው ምን ማለት ነው ኮፒ ፔስት ፎቶኮፒ ማድረግ ማለት ነው ኮፒ ስታረ ይሄኛው እዚህ ጋር ይገለበጥ ይል በቃ ፎቶኮፒ ሙሉ ራሷን ወሰዳችሁ ከዛስ ከዛ ፍንኖራለና መቼም እኮ ጋርዶብን አላውቅ ብለን እንጂ አንዳንድ ሴቶች አሉ በተለይ ይሄ ነገር በሴት ላይ በዛል በጣም የሚዋደዱ ጓደኛሞች አብሮ ይኖሩ ይኖሩና ከተወሰነ ጊዜ በኋላ አንዷ ጓደኛ አንዷን ሆና ቁጭ ትላለች ከንግግር ካካይ አረ በመግብ የገባው አለው አለባበስ ካጣቃቀም ጀምሮ ያቺኛዋን መስላ ቁጭ ትላለች ይሄ ነው ማንነት ማለት ከዛ ሲወሰድ ያኛው ሲፈዛል ያኛው በዛ ተጠቅሞ ያንን ሰው መስሎ ብዙ ነገር ያገኛል ትዳር ስራ መወደድ ሞገስ ራሳችሁ ሌላ ሰው ጋር ታገኛላችሁ ወይም ደግሞ እናንተ ሌላ ሰው ሆኖ ቁጭ ይላል እንዶም አንዳንድ ሰው አይታችኋል ጓደኛሞች እንደው ንግግራችሁ አንድ አይነት ነው አካሄዳችሁ ጸባያችሁ ይላል አረ አንዱ እኮ አንዱን እኮ መስሎ ማንነቱ የሚወሰድበት ሰው አለ በቃ ራሱ ሙሉ ራሱ ይወሰዳል ያው እንደተባለው ኮፒ ፔስት ማለት ነው ከዛስ በምን ይገባ? በምግብ በምን ምግብ? በጥሬ ስጋ፣ በሸምበራ፣ በቡና ምን እንድትሆን? ታዛዥ እንድትሆን ታዛዥ እንድትሆን ለማ? ለእኔ ነዋ ለእኔ የምፈልገው እኔ ስላት ትመጣለች ይጂ ስላት ትሄዳለች ስሰድባት ትሰደባለች ገንዘብ አምጪ ስላት ታመጣለች በቃ ስንት ዓመት እንደዚህ ያደረግ? 12 ዓመት 12 ዓመት አሁን ትታኛለች ግን ቆይቻለሁ አበሳች ስንቱ እኮ ነገር መሰላችሁ የሚወሰድብን እግዚአብሔር ያስመልስልን እሺ ተዘጋጁ ሁላችሁ ነው የምትሄዱት አንድም ሳትቀሩ ግንባር ላይ ወጥቶ በሰላሴ ስም በሰላሴ ስም በሰላሴ ስም በሰላሴ ስም በሃያሉ በመድኃኔዓለም ስም በሃያሉ በመድኃኔዓለም በወላዲተ አምላክ ስም በወላዲተ አምላክ ስም የለም የለም በወላዲተ አምላክ ስም ጀልጠኝ ባሲቀር ዳመን ጀልጠኝና ኢላፍልኝ ስቆነች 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 እዚህ ጀልጨህ ነው የሚቤታችን ስም ዘለው ምናችንም ዘካተለች ይዘነች ቆንጆ እንደዚህ እኔ አርጋና ከልጥራ በወላዲተ አምላክ ስም በቅዱስ ሚካኤል ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅዱስ ገብርኤል ስም በቅዱስ ሩፋኤል ስም በቅዱስ ኡራኤል ስም በቅዱስ ታርሴማ ስም ወንድ ምሩ ነው ማፈትንልኝ እሺ እንግዲህ ማፈትናለሁ ወንድ አይነጥላ ወንድ አይነጥላ ተቋር ተቋር ይድል መተት ይበይኔ ጉዳችን ይድል መተት የሰላቢ መተት የአይምሮ መተት ወይ አይምሮ መተት የማንነት መተት ያንነት የቡዳ መንፈስ
ነበረ ግን እኔ ያው ምን ወርበት ከተማ ሷ
አዲስ ስለሆነች ረዳታለሁ ለዛ ነው መቀርባት እና ምን አገሩንም ለማወቅ እንዲረዳት ወደዛ ወደዚህ ለማድረግ እሱም ሌላ ነው ነገር ምንድን ነው የሚሻልሽ እኮ የኛ ሀገር ቅርጫ ስጋ ይባላል አንዳንድ ሰው እኮ ቅርጫ ይሆናል ያም ይወስድበታል ያም ይዘግንበታል ያም ይቆነጥርበታል በቃ ህይወታቸው የቅርጫ ስጋ ይቀራመቷቸው እድላቸው እግዚአብሔር ይመስገን ወበዝ ነሽ በብዙ ትግል ነው ሁሉ ወጥቶዚህ ያደረሽው መብራን ካንቺ ጋር ተው ቅዱስ ሚካኤል ቅዱስ ገብርኤል አይለዩሽ ወለት እዚህ እንድትደርስ ያገዛት ዳግማይ ነው ዳግማይ እግዚአብሔር ይስጥልን መብራን ጸጋ በረከቱ ዳግማይ አስተምረን